የሰዓቱን ዜና ይዘን የቀረብነው ከሐመር ሚዲያ ነው ጤና ይስጥልኝ ተከታታዮቻችን አበይት ርዕሶቹን እናስታውሳቸው። አምባሳደር ማይክ ሀመር በኢትዮጵያና በጅቡቲ ይፋዊ የሥራ ጉብኝት ሊያደርጉ ነው የተባበሩት መንግሥታት ድርጅት ኢትዮጵያን ጨምሮ በ22 ሀገራት የረሃብ አደጋ እንደሚጨምር ገለጸ ህወሀት በትግራይ ክልል አስቸኳይ ምርጫ እንዲካሄድ ጠየቀ በዓለም ላይ በየስድስት ሰከንዱ አንድ ሰው በትንባሁ ምክንያት ሕይወቱን እንደሚያጣ ተገለጸ በኢትዮጵያም በየአመቱ 170000 የሚጠጉ ሰዎች ይሞታሉ ቀዳሚው ዜናችን የማይክ ሀመርን ይፋዊ የሥራ ጉብኝት ይመለከታል አምባሳደር ማይክ ሃመር በኢትዮጵያና ጅቡቲ ይፋዊ የሥራ ጉብኝት ሊያደርጉ ነው በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሃመር በኢትዮጵያና ጅቡቲ ይፋዊ የሥራ ጉብኝት ሊያደርጉ መሆኑን የአሜሪካ የውጭ ጉዳይ መሥሪያ ቤት አስታውቋል ልዩ መልእክተኛው ከግንቦት 23 2015 ጀምሮ እስከ መጪው ማክሰኞ ግንቦት 29 ድረስ በኢትዮጵያና ጅቡቲ ጉብኝት እንደሚያደርጉ ነው ሚኒስቴር መሥሪያ ቤቱ የገለጸው በኢትዮጵያ በሚኖራቸው ቆይታም በፕሪቶሪያ በተደረሰው የሰላም ስምምነት አተገባበር ላይ ከመንግስት ከፍተኛ የሥራ ኃላፊዎችና ከአፍሪካ ህብረት ባለሥልጣናት ጋር ይወያያሉ ተብሏል በዚህም የሽግግር ፍትህና ተጠያቂነትን የማስፈን ሂደትን እንዲሁም የትጥቅ ማስፈታትና የመለሶ ማቋቋም ሂደቶችን ጨምሮ በሰላም ስምምነቱ በታዩ መሻሻሎችና ቅድሚያ በሚሰጣቸው ጉዳዮች ላይ እንደሚወያዩ የውጭ ጉዳይ መስሪያ ቤቱ አስታውቋል ውይይቱም ከመንግስት የስራ ኃላፊዎች ጋር በአዲስ አበባ እንዲሁም ከትግራይ ክልል ጊዜያዊ አስተዳደር ጋር በመቀለ የሚካሄድ መሆኑም ተመላክቷል በተጨማሪም አምባሳደር ማይክ በጅቡቲ በሚኖራቸው ቆይታም በአፍሪካ የአሜሪካ ወታደራዊ እዝና የምስራቅ አፍሪካ የተቀናጀ የጋራ ግብረ ኃይል በጋራ በሚያስተናግዱት የምስራቅ አፍሪካ የደህንነት ፎረም ላይ እንደሚሳተፉ የተገለጸ ሲሆን ከጅቡቲ ከፍተኛ የስራ ኃላፊዎች ጋር በሁለትዮች ትብብርና ቀጠናዊ ጉዳዮች ላይ እንደሚመክሩም ተነግሯል እንዲሁም ልዩ መልእክተኛው ከምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየው ጋር ኢጋድ በሚያከናውናቸው ተግባራት ዙሪያ ውይይት ያደርጋሉ ተብሎ ይጠበቃል በተባበሩት መንግስታት ድርጅት ኢትዮጵያን ጨምሮ በ22 የዓለም ሀገራት አጣዳፊ የምግብ እጥረት ወይም አስከፊ የረሃብ አደጋ እንዲየጨመር እንደሚሄድ አስታወቀ የተባበሩት መንግስታት የምግብና የእርሻ ድርጅት እንዲሁም የዓለም ምግብ ፕሮግራም ባሳለፍ ነው ሰኞ ባወጡት ሪፖርት ሱዳን ቡርኪና ፋሶ ማሊ ና ሃይቲ በአስከፊ የረሃብ አደጋ ውስጥ እንደሚገኙ የገለጹ ሲሆን የደቡብ ሱዳን ሶማሊያ ናይጄሪያ አፍጋኒስታንና የመን ጎራ እየተቀላቀሉ ነው ተብሏል ሪፖርቱ ኢትዮጵያ ኬንያ ዲሞክራቲክ ኮንጎ ማዕከላዊ አፍሪካ ሪፐብሊክ ፓኪስታን ና ማይናማር የረሃብ አደጋ እየጨመረ ከሚሄድባቸው ሀገራት ውስጥ መሆናቸውን ጠቅሶ ከፍተኛ ትኩረት ሊሰጣቸው እንደሚገባም ጠቁመዋል የዓለም ምግብና ርሻ ድርጅት ዋና ዳይሬክተር ዶንግዩ ኩዩ በምግብ ጥረት ሕይወታቸውን የሚያጡ ሚሊዮኖችን ለመታደግ አስቸኳይ ምላሽ መስጠት እንደሚያስፈልግ ገልጸው ይሁን እንጂ ከተለመደው አካሄድ ወጣ ብሎ ማሰብ ካልተቻለ የሚፈታ ችግር አይኖርም ሲሉ አመላክተዋል የረሃብ አደጋን በዘላቂነት ለመፍታት አስቸኳይ መፍትሄ በግብርናው ዘርፍ መወሰድ እንዳለበትም ነው ዳይሬክተሩ የጠቆሙት የዓለም ምግብ ፕሮግራም በበኩሉ በዓለም ላይ ብዙዎች በብዙ ቦታ በረሃብ እየተጠቁ መሆናቸው ብቻ ሳይሆን እየተጋፈጡት ያለው የረሃብ ክብደት ከምንጊዜውም የከፋ መሆኑን ነው የገለጸው የኮሮና ቫይረስ ወረርሽኝና የሩሲያ ዩክሬን ጦርነት እንዲሁም የአየር ንብረት ለውጥ በብዙ አገሮች የፈጠሩት የመጣኔ ሀብት ቀውስ የረሃብ አደጋ እንዲስፋፋ ምክንያት ሆኗል ነው የተባለው የተባበሩት መንግስታት ድርጅት መረጃ እንደሚያሳየው በዓለም አቀፍ ደረጃ ሩብ ሚሊዮን ገደማ ሰዎች በረሃብ አደጋ ውስጥ ይገኛሉ በኢትዮጵያም በተለያዩ ሰው ሰራሽና ተፈጥሯዊ ችግሮች ሳቢያ ከ20 ሚሊዮን በላይ ዜጎች አስቸኳይ የምግብ ድጋፍ የሚፈልጉ መሆናቸውን መረጃዎች ይጠቁማሉ ህወት በትግራይ ክልል አስቸኳይ ምርጫ እንዲካሄድ መጠየቁን በተከታዩ ዜናችን እንመለከታለን የራስን ዕድል በራስ የመወሰንን መብት መሰረት በማድረግ በትግራይ ክልል በአስቸኳይ ምርጫ እንዲደረግ የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መጠየቃቸውን ግንቦት 22 ቀን 2015 በሕዝባዊ ወያኔ ሀርነት ትግራይ ህወሀት የማኅበራዊ ትስስር ገጽ የወጣ ጽሑፍ አመልክቷል ሊቀመንበሩ በጽሑፉ ላይ የፕሪቶሪያውን ስምምነት መሰረት አድርጎ በክልሉ የተቋቋመው ጊዜያዊ አስተዳደር ክልሉን መምራት የሚችለው ከስድስት ወር እስከ አንድ ዓመት መሆኑን ጠቅሰው የተሰጠውን ስራ አጠናቆ ቀሪ ስራውን በህዝቡ ለሚመረጠው አስተዳደር ማስረከብ አለበት ሲሉ ገልጸዋል አክለውም ህወት ክልሉን መምራት የለበትም ቢባል እንኳ ህዝቡ በመረጠው አካል መተዳደር አለበት ነው ያሉት ሊቀመንበሩ በተጨማሪም የህወሀትም ይሁን የጊዜያዊ አስተዳደሩ ዋነኛ ኃላፊነት ከሆኑ ጉዳዮች መካከል የትግራይን ግዛት ማስመለስ መሆኑን በመጥቀስ ክረምቱ ከመግባቱ በፊት የትግራይ ግዛት ሊመለስ ይገባል ማለታቸው በጽሑፉ ውስጥ ሰፍሯል በሌላ በኩል በክልሉ የእርዳታ አቅርቦት መቋረጡ ትልቅ ቀውስ እያስከተለ ነው ያሉት ዶክተር ደብረ ጽዮን በሽሬ ከተማ የሚገኙ ተፈናቃዮች በአስር ወር ውስጥ አንድ ጊዜ ብቻ እርዳታ እንደተደረገላቸው ጠቅሰዋል አክለውም በጊዜያዊ አስተዳደሩ ላይ የአስተዳደርና የጸጥታ ጥያቄዎች መኖራቸውን አመላክተዋል ከፕሪቶሪያው የሰላም ስምምነት በኋላ ተቋቁሞ በጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር 30 በመቶ ከህወሀት 25 በመቶ ከትግራይ ሰራዊት 15 በመቶ ከተቃዋሚ ፓርቲዎች እንዲሁም ቀሪው ከምሁራንና ከሲቪል ማኅበራት እንደሚዋቀር ቀደም ብሎ መገለጹ የሚታወስ ነው የትግራይ ክልል ጊዜያዊ አስተዳደር የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በክልሉ አስቸኳይ ምርጫ መካሄድ አለበት ሲሉ በሰጡት ሐሳብ ዙሪያ እስካሁን ያለው ነገር የለም በዓለም ላይ በየስድስት ሰከንዱ አንድ ሰው በትንባሆ ምክንያት ሕይወቱን ያጣል በኢትዮጵያም በየአመቱ 170000 የሚጠጉ ሰዎች ይሞታሉ በዓለም ላይ በየስድስት ሰከንዱ አንድ ሰው በየአመቱ ደግሞ ከ8 ሚሊዮን በላይ ሰዎች መንስያቸው የትንባሆ ምርትና የትንባሆ ጭስ በሚያስከትላቸው የካንሰርና ሌሎች ተላላፊ ያልሆኑ በሽታዎች ምክንያት ሕይወታቸውን እንደሚያጡ ተገለጸ የአዲስ አበባ ከተማ አስተዳደር የምግብ የመድኃኒት ጤና ክብካቤ አስተዳደር ቁጥጥር ባለስልጣን ከተለያዩ ባለድርሻ አካላት ጋር በመሆን ከሚያዛ 26 እስከ ግንቦት 23 ሲያከናውነው የቆየው የጸረ ትንባሁ ንቅናቄ በዛሬ ዕለት አጠናቋል የንቅናቄው ማጠናቀቂያ መርሃ ግብር የባለስልጣን መስሪያ ቤቱ ሰራተኞች የጤና ተቋማት ባለሙያዎች የከተማዋ ወጣቶች ባለድርሻ አካላት እንዲሁም ሌሎች የማህበረሰብ ክፍሎች በተገኙበት አዲስ አበባ ፒያስ አካባቢ በሚገኘው ቴዎድሮስ አደባባይ ተከናውኗል በመርሃ ግብሩ ላይ ንግግር ያደረጉት የባለስልጣኑ ዋና ስራ አስኪያጅ ታደሰ አጥላ አባቸው ባለስልጣኑ ባለፉት አመታት የትንባዋ ስርጭትን ለመከታተልና ለመቆጣጠር የሰራቸው ስራዎች አመርቂ ለውጦችን ያመጡ ቢሆንም በስራው ሂደት ላይ የታየው እውነታ የትንባዋ ስርጭት ከጊዜ ወደ ጊዜ ምን ያህል ውስብስብና ተለዋዋጭ እየሆነ መምጣቱ እንዲሁም በከተማዋ በየቀኑ በርካታ አዲስ አጫሽ ወጣቶች እየተፈጠሩ መሆናቸውን ነው ብለዋል አክለውም ዓለም አቀፉ ትንባ ኢንዱስትሪው ከዚህ ቀደም የምናውቃቸውን ሲጋራዎች ብቻ ሳይሆን በቸኮሌት እና በፍራፍሬዎች ማዓዛ እንዲሁም በማስቲካና ምግብ ውስጥ ተቀይጦ በማምረት ገበያውን እያስፋፋ እንደሚገኝ በመግለጽ የትንባሁ ገዳይነትን ለማውገዝ በዚህ በተሰበሰብንበት ሰዓት በየስድስት ሰከንዱ የአንድ ሰው ህይወት ዓለም እያጣች እንደምትገኝና የአገራችን ሁኔታም ከዚህ የተለየ አለ መሆኑን ልናስተውል ይገባል ሲሉ ተናግረዋል በዓለም አቀፍ ደረጃ በየአመቱ ከ8 ሚሊዮን በላይ ሰዎች በኢትዮጵያ ደግሞ ወደ 17000 የሚጠጉ ሰዎች መንስያቸው የትንባው ምርትና የትንባው ጭስ ከሆኑ የካንሰርና ሌሎች ተላላፊ ያልሆኑ በሽታዎች ምክንያት ህይወታቸውን እንደሚያጡ የገለጹት ዋና ስራ አስኪያጁ የትንባው ሱስ ባስከተለባቸው ህመም ምክንያት በቋሚ ደዌ ተይዘው በየቤታቸውና ተቋማት ያልጋ ቁራኛ የሆኑ ሰዎች እጅግ በርካታ መሆናቸውን ጠቁመዋል ይህንን ታሳቢ በማድረግና የጉዳዩ ስርጭትና አሳሳቢነት የሚመጥን ግብረ መልስ ለመስጠት በከተማ ደረጃ ራሱን የቻለ የሶስት ዓመት የተቀናጀ የትንባው ቁጥጥር ስትራቴጂ መቀረጹን ዋና ስራ አስኪያጁ ተናግረዋል ስትራቴጂውን በላቀ ደረጃ ለማስፈጸም እንዲቻልም መንግስታዊና መንግስታዊ ያልሆኑ አካላትን ያካተተና በከተማው ከንቲባ የሚመራ የትንባው ቁጥጥር ትግበራ አስተባባሪ ግብረ ኃይል እንዲደራጅ ተደርጎ አዲስ አበባን ከተንባዎች ውስጥ ነጻ ለማድረግ በዘንድሮ አመት ስራው መጀመሩን አስረድተዋል የከተሞች መስፋፋት ትንባሆን ጨምሮ ለሌሎች ደባል ሱሶች መስፋፋት አስተዋጽኦ እንዳለው የገለጹት ዋና ስራ አስኪያጁ በእድገት ጎዳና ላይ ያለችውን አዲስ አበባን ከዚሁ ከከተሜነት መስፋፋት ባህሪ ተያይዞ ለሚከሰተው የተንባውና አደንዛጅ እጾች ወረርሽኝ እንዳትጠቃ ከወዲሁ ማስፋፋቱን ለመግታት መረባረብ ይኖርብናል ብለዋል በየአመቱ ግንቦት 23 ቀን ዓለም አቀፍ ትንባሆ የማይጨስበት ቀን ሆኖ የሚከበር ሲሆን ዘንድሮ በዓለም ለ36ኛ በኢትዮጵያ ደግሞ ለ31ኛ ጊዜ ይከበራል ዕለቱም ምግብ እንጂ ትንባሆ አልፈልግም በሚል መሪ ቃል የሚከበር ነው በተለያዩ ዝግጅቶችና ንቅናቄዎች ታስቦ የዋለው ይኸው በዓል የኢፍድሪ ህዝብ ተወካዮች ምክር ቤት ትንባሆ በጤና በማኅበራዊ በኢኮኖሚና በአካባቢ ላይ እያደረሰ ያለውን ጉዳት ለመከላከልና ለመቆጣጠር የምግብና የመድኃኒት አስተዳደር አዋጅ ቁጥር 1112 እዝባር 2011 ማጽደቁ ይታወቃል አዋጁ ምግብን መድኃኒትን የህክምና መሳሪያን የውበት መጠበቂያ መሳሪያዎችንና የትንባሆ ምርቶችን የተመለከተ ሲሆን በተለይም ትንባሆን በተመለከተ ከዓለም ጤና ድርጅት የትንባሆ ቁጥጥር ማዕቀፍ ኮንቬንሽን ጋር የሚጣጣም ጠንካራ ማዕቀፍ ማስቀመጡ ተነግሯል የተወደዳችው የቻናላችን ተከታታዮች አብራችሁን በመቆየት ስለታደማችሁ እያመሰገን የሰዓቱን ዜና በዚሁ ማጠናቀቃችንን እንገልጻለን ለሁላችሁም መልካም ጊዜን እንመኛለን